I'm called uh, Maria Macandrew. Mariana Kanji Balalo. Kueganda name it out. Marala, you met Machkatamanat. His form the Silai. Take me, lemm at no yoga quote. I think the people of Makele are friendly and welcoming, and yes, it's a nice place. እንደ ዩጋንዳዊቷ ማርያማ ካንጆሉ በብዙዎች ዘንድ ተወዳጅ የሆነችው ተስፋና ስቆ መንታ ስሜት የምታስተናግደው መቀለ ከተማ ከጦርነቱ በፊት ፈጣን እድገት ከሚያስመዘግቡ ተላላቅ ከተሞች ቅድሚያ የምትጠቀስ ብትሆንም ዛሬ ላይ የጦርነቱ ዳፋ እንዳጠልላት ነው በተለይ ከተለያዩ የትግራይ አካባቢዎች ተፈናቅለው በመቀለ ከተማ የተጠለሉ ተፈናቂዎች የሚመሩት አስከፊ ህይወት ሌላኛው የመቀለ ከተማ ገጽታ ነው ከ8 በላይ ልኡካን የተሳተፉበት ሲቲ አሊያንስ በተባለ አለም አቀፋዊ ተቋም አዘጋጅ ተደራጅነት የከተማ ፕላን ማስፋፋትን ዋነኛ አጀንዳ አድርጎ በመቀለ ከተማ መድረክ ቢያዘጋጅም በመቀለ ከተማ ሰብአካሬ አካሬ በተባለ አካባቢ የሚኖሩ ተፈናቂዎች ሁኔታንም ተመልክተዋል የከተማ ፕላን ማስፋፋትን አጀንዳ ስናስብ በጦርነቱ ሳቢያ በዋናነት ተጠቂ የሆኑትን ሴቶችና ህጻናትን ታሳቢ ያደረገ መሆን አለበት ስትል ዩጋንዳዊቷ ማሪያና ካንጁ ትገልጻለች ጦርነት ከሁሉም በላይ የሚጎዳው ሴቶችና ህጻናትን ነው ስለዚህ የከተማ ፕላንን ማስፋፋትን ስናስብ በቅድሚያ ትኩረት መስጠት የሚገባን እነሱን መሆን አለበት በዩጋንዳ ና በሶማሊላንድ የሚገኙ ከተማ ከንቲባዎች ከጣቢያችን ጋር በነበራቸው ቆይታ የተፈናቃዮች ህይወት ከጦርነቱ በፊት ወደ ነበረው እንዲመለስ መንግስታት ኃላፊነታቸውን እንዲወጡ ተማጽነዋል ኢንዱስትሪያል በመቀለ ኢንዱስትሪ ፓርክ እና የተፈናቃዮች መጠለያ ጣቢያ ሁኔታ ተዘዋውረን ተመልክተናል በጦርነቱ ምክንያት ክፉኛ የተጎዳውን ማህበረሰብ ነው የተመለከት ነው ቤተሰብ ቤትና ንብረት ሌሎች መሰረታዊ ልማቶች ላጡ ተፈናቃዮች ወደ ቀድሞ ሁኔታቸው እንዲመለሱ የፌዴራል ና የክልል መንግስታት በትኩረት እንዲሰሩ እማጸናለሁ ከመቀለ ከተማ አቶ ምክሮ አልያንስ በሲቲ አሊያንስ አስተባባሪነት በከተማ ፕላን ማስፋፋት የተሰሩ በርካታ ስራዎችን አይተናል ሌላው ያየ ነው በመቀለ ከተማ የተጠል ተፈናቃዮች ሁኔታ ነው በዚህ ጉዳይ ማለት የምንፈልገው የፌዴራል ሆነ የክልል መንግስታት በቅድሚያ መፍትሄ ሊሰጡበት የሚገባ መሆኑን ነው